ይህናት ማለት እንደዛ እንኳን ቤተ ክርስቲያን አይደለም የተቀበረችው እናት ግቢ ውስጥ ቤቷ አድጃን የተቀበረች ይህኒናት ማለት እናቴ መሞታ ሳይሆን የሚቆጨኝ ድጃ መቀበረ ከስምንት አምስት ቤትም ቤት ነው ምልሻ ነው ደርት የሞተው አንደኛው አባቴ ነው ሁለተኛው የወንድም ልጅ ናት ሶስተኛው የአክስቴ ልጅ ነው አራተኛው አጎቴ ነው አምስተኛዋ የአጎቴ ልጅ ናት የጎደል ባለቤቴ ነው ዘበናለሁ ሄጄ መጥቼ ከሸሽት አባቴ ቤት ልሄድ ነው ስል ነገሩኝ አባትሽ ሞታል ብሎ ነገሩኝ በቃ እዞት ነው እዚያ ነው ያስታውሳሉ ነበሩ እዚህ ኧረ እኔ የለሁም የሌለሁበት ገደሉት አዎ አብረን ሄር ነው እዛው ሸሸንበት ሀገር ወጣ ስል ነው በሩ ላይ የመቱት እያያችሁት አዎ ሲመቱ እርሶ አይተዋል አይተነዋል ልጆቹም አይተዋል አዎ ልጆቹም አይተዋል አባታቸው ሲገደል ወንዱ ነው ያየ ሴቶቹን አሸሽቼ እኔ እነሱን ትቻል ሄድን ብዬ ቤት ነበር ያለሁት ተዛ እንደገ ወንድሜም ባሌም ወንድሜና ባሌም ወክፈለና ያውልሽ የታሰረበት ያ ጉባው ነው ከዛ ታስሮ ነው ታምስቶቹ ጋር ማለት ነው ያውልሽ ቤቱ ከዛ ላይ ታስሮ ነው ሜዳ ወርደው ነው የገደሉት እንተምን ጦርነት ላይ ነው ሞተ ሲዋጋ ወደፊት ከኋላችሁ የሚያግዟችሁ ብዙ ብዙ ኢትዮጵያውያኖች እንዳሉ እንድታውቁ በዚህ ሀዘን ብቻችሁን አይደላችሁ በቤታችሁ የገባውን ሀዘን የደረሰባችሁ ነገር ህዝቡ እንዲያቆም ፈልጋለን ከዛ ከተሰጠን ከዛ ከተሰበሰብነው ገንዘብ ላይ ለእያንዳንዱ 50 ሺህ ብር የኢትዮጵያ ብር ለማስገባት ቃል እንገባለን